ጤና ይስጥልኝ አዲስ አበባ ተከታታዮች እንዴት ሰነበታችሁ እንዴት ከረማችሁ የደረሰን ሰበር መረጃ አለ ከጠቅላይ ሚኒስትር ቢሮ ነው እንደሚከተለው አቀርብላችኋለሁ ዛሬ ህዳር 11 2013 የመከላከያ ሰራዊታችን አክሱምን አድዋንና የአዲግራትን ዙሪያ ተቆጣጠረ በምዕራብ ግንባር የህዋትን ጁንታ ኃይል እያጠቃ ያለው የመከላከያ ሰራዊታችን ከሽሬ በኋላ ስለህላ ላይ የመሸገ የህዋት ኃይል ገጥሞት ነበር ስለህላ ላይ የመሸገው የጁንታ ኃይል መንገዱን በዶዘር ቆርጦና አስፋልቱን አብላሽቶ በቦታው ከባድ መከላከል አድርጓል የመከላከያ ሰራዊቱ የጁንታውን ተከላካይ ኃይል ሰብሮ በመግባት አክሱምን ሙሉ በሙሉ ተቆጣጥሯል ከአክሱም ወደ አድዋ በነበረው ጉዞ በአንዳንድ ቦታዎች ላይ የጁንታ ኃይል ለመከላከል ቢሞክርም በመከላከያ ሰራዊቱ ድል ሆኗል መከላከያ ሰራዊቱ እንጥጮንና የአድግራት ዙሪያ ተቆጣጥሮ ወደ አድግራት ከተማ እየገሰገሰ ይገኛል አያሌ የጁንታው ተዋጊዎች እጃቸውን እየሰጡ ሲሆን ከርተው ከጁንታው ጋር ሆነው ሲዋጉ የነበሩ ወታደሮችም ይገኙበታል ስለዚህ አክሱም እንደዚሁም አድዋ በኢትዮጵያ መንግስት በመከላከያ ቁጥጥር ስር እንደወደቀ የጠቅላይ ሚኒስትር ቢሮ አሳውቋል ማለት ነው ሌላው የዛሬው አስደንጋጭ መረጃ ከደብረ ብርሃን ታይምስ የተገኘ ነው የታዋቂዋን የፊልም አክትረስ ፍራያት የማንን አባት ይመለከታል ብሏል የማይክ ድራው ካስታውሳችሁ 500 ከ500 በላይ የተጨፈጨፉት አማራዎች ፈጻሚና አስተባባሪ ይህ በመስሉ ላይ የምታዩት ሰው ኮሎኔል የማነ ገብረ ሚካኤል ይባላል የታዋቂው አርቲስት ፍራያት የማነ ወላጅ አባት ነው ይላል መረጃው ይህ ሰው ከዚህ ቀደም የኮማንዶ ሰራዊት አባል የነበረ ሲሆን ከሰሞኑ ግን ከመከላከያ ሰራዊት ከርቶ የህዋት የኮማንዶ አባልን በማሰልጣን አንድ ክፍለ ጦር ካዘጋጀ በኋላ የህዋት ልዩ ኃይል ማይካድራ ላይ በመከላከያ ኃይልና አማራ ልዩ ኃይል ሲደመሰስ ከመቀሌ ያሰለጠነውን ኮማንዶ ይዞ በመዝመት በማይካድራ አማራዎችን ብቻ ለይቶ በሳንጃና በጥይት የጨፈጨፈና ያስጨፈጨፈ አረመኔ ነው ሲል ይህ ደብረ ብርሃን ታይምስ ይዘግባል ሰውየው በዚህና በሌሎች ወንጀሎች ስለሚፈለግ ከሌሎች 76 ግብረ አበሮቹ ጋር የእስር ትዛዝ እንደወጣበት የሚታወቅ ሲሆን የጦር ኃይሎች ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላ በትላንትናው ዕለት በሰጡት ጋዜጣዊ መግለጫ የማይክድራውን ጭፍጨፋ ያደረሰው ኮሎኔል የማነ እንደሆነ በይፋ መናገራቸው ይታወቃል። ኮሎኔል የማነ መንግስት በተገኘበት ህገ እርምጃ እንዲወሰድባቸው ያሳስባል ይላል ደብረ ብርሃን ታይምስ። እንግዲህ የአቶ ኮሎኔል የማነ እንደሆኑ ሰምቻለሁ ነገር ግን ትላንትና ኢታማዦር ሹማችን ሲናገሩ ሰምቻለሁ ግን የፍራያት የማነ አባት እንደሆነ ለማረጋገጥ ከብዶኛል ለማንኛውም እሷ በዚህ ዙሪያ ላይ ምንም ያለችው ነገር የለም የተለያዩ ገጾቿን ለማየት ሞክሬ ነበር የለም በተለይ ኢንስታግራም ላይ አክቲቭ ናት በዙሪያው ምንም ነገር አላለችም የምትለው መታስተባበለው መረጃ ካለና ሌላ የኮሎኔል የማነ ከሆነና የሱ አባት ካልሆነ እንግዲህ መረጃውን ይዘን እንመለሳለን። በተያዘ ዜና እንግዲህ ትላንትና ባህር ዳር ላይ ከሌሊቱ 7 ሰዓት ጀምሮ የሮኬት ናዳ ወርዶበት ነበር። ይህን አስመልክቶ እንግዲህ የትግራይ ክልል መከላከያ ሰራዊት ቃል አቀባይ አቶ ገብሩ ገብረ ጻድቅ ዛሬ በሰጡት ጋዜጣዊ መግለጫ እንግዲህ ወደ ባህር ዳር የተላከው ሮኬት ከህዋት እንደሆነና ምክንያታቸው ነው ሲያብራሩ እንግዲህ የባህር ዳርን አየር ማረፊያ ለማውደም እንደሆነ ተናግረዋል። ክለውም እንደዚህ አይነት ጥቃቶች ይከተላሉ ብለዋል። የደረሰውን ጉዳት አስመልክቶ የተለያዩ ዘገባዎች ወጥቷል። ከነዚህ ዘገባዎች ውስጥ የጀርመን ድምጽ እዛው ቦታው ላይ በመገኘት አንድ መረጃ ይዞ ወጥቷል። በምስል የተደገፈ ነው እንደሚከተለው አቀርባለሁ። ፍንዳታው የተሰማው ሐሙስ ሌሊት ለአርባ ጥቢያ ከሌሊቱ 7 ሰዓት ከ40 ደቂቃ አካባቢ እንደሆነ ቦታው ላይ የነበሩ ሰዎች ተናግረዋል። ፍንዳታው የደረሰው በቅርቡ ህዋት የሮኬት ጥቃት በፈጸመበት በባህር ዳር አየር ማረፊያ አካባቢ መሆኑን ታውቋል።
ፍንዳታውን ተከትሎ የጥይት ድምጽ ከተለያዩ አካባቢ የተሰማ ሲሆን ታክሱ ግን ወዲያውኑ መቆሙን ነው የተመለከተው። ያው የተከመረ ሳልስቱ ነው። እዛ 8 ሰዓት ላይኛ የጥይት የከባድ መሳሪያ ዳና ሰማን። ሲሰማ ከዚያ ጥይት ቆይቶ ተሊለይ የኛም ይሆን ሰው ነበር ዘበኛው ማለት ነው። እሱ አረ አካባቢው ላይ እናንተ ክምር ተቃጠለ ነው ባካችሁ ምን በድንጋጭ ወድቻለሁ ምናምን አለን። ስለዚህ የተባራገገ ምጅምር ባለቤቱ ደረሰ። ከዚያ ተካካ አሰለኛ ስንድርስ እንደውም የከተማው ሰውም ቀድሞን ይሆን ያለኛል። የአማራ ብሔራዊ ክልል መንግስት በማህበራዊ ትስስር ገጹ ህግ ወጡ የተነግቡድን ዛሬ ሊት ከ7 ሰዓት ከ40 አካባቢ ወደ ባህር ዳር ከተማ የሮኬት ጥቃት ፈጽሟል። የሮኬት ጥቃቱ ባህር ዳር ከተማ ላይ ያደረሰው ጉዳት የለም ሲል ጽፏል። ዛሬ ንጋት ላይ እንደታዘብነው ህብረተሰቡ እንደቀድሞ ሁሉ በተረጋጋ ሁኔታ ሰላማዊ እንቅስቃሴ እያደረገ ነው። አንደኛው ፈንድቶ ሁለተኛው ሲደግም ቀናብያለ በቃ የሰዓት ምዝግዝግ ነው። የሰዓት ምዝግዝግ በባህሩ ላይ እንዳለ ሲመጣ እንዲብየዛይ በዛ እንዳየው ሰዓቱ ማለት ነው። በዚያ የፍንዳታ ምልክት የት ላይ እንደፈነዳ ግን አልተገኘም። ሲፈነዳስ ፍንዳታው እንዴት ነበር? አይዛ ዛሬ ቀላል ቀለል ያለ ነው። ዛሬ እንደሰለስ ነው አይሆንም። ቀለል ያለ ነው። ምን አይነት እንደሆነም አይገባኝም። መቀሌን ከድብደባ መታደግ ያልቻሉት ሮኬቶች ባህር ዳርና አስመራ ላይ ካላፏጭን የሚሉት ነገር ይገርማል። የሮኬቶቹ ጥቃት የነዋሪዎችን ሰላማዊ እንቅልፍ ከመበረዝ ውጪ በጦርነቱ አጠቃላይ ውጤት ላይ የሚያሳርፉት ተጽዕኖ የለም። ሮኬቶቹ ተጽዕኖ መፍጠር ቢችሉ ኖሮ ቁልፍ የሚባሉትን የሁመራ፣ ሽሬ፣ የወልቃይት ጠገዴ ከተሞች ነፃ ባወጡ ነበር። ሮኬቶቹ አልፎ አልፎና በሌሊት መተኮሳቸው በራሱ ብዙ የሚነግረን ነገር አለ። ህወሓት ብዙ ሮኬቶች ቢኖሩት ኖሮ ሌት ተቀን እያስጨሰ ሰላም በነሳን ነበር። የሚተርፉ ከተሞችም ባልነበሩ ነበር። በድጋሚ እላለሁኝ ህወሓት ሊያካሄድ በሚፈልገው የስነ ልቦና ጦርነት ባለመደናገጥ እስከ መጨረሻው የድል ዜና ድረስ እጅ ለእጅ ተያይዞ መግፋት ነው። ሳዳም በሳውዲ አረቢያ ላይ የተኩሳቸው የነበሩት ሚሳኤሎች ከውድቀት እንዳላዳኑት ሁሉ ህወሓት በባህር ዳር ላይ የተኩሳቸው ሮኬቶችም ቡድኑን ከውድቀት አይታደጉትም በማለት በፌስቡክ ያሰፈረው የኢሳቱ ፋሲሊን ያለም ነው። በመጨረሻም እንግዲህ ዶክተር ደብረጽዮንን የሚመለከት ያልተጣራ መረጃ እየተዘዋወረ ይገኛል። ዶክተር ደብረጽዮን ትናንትና ማታ በመኪናቸው ሲሸሹ እንደተመቱ ተደርጎ ከኤርትራ የተለያዩ መረጃዎች እየወጡ ይገኛሉ። ይህንን መረጃ ግን ማረጋገጥ አልቻልንም። ስለዚህ እየተባለ ያለው ነገር እየተሰራጨው ያለው ፎቶ ትክክል እንዳልሆነ መናገር እንፈልጋለን። ዶክተር ደብረጽዮን ዙሪያ እንግዲህ አዲስ የተጣራ መረጃ ስናገኝ ይዘንላችሁ እንቀርባለን። አዲስ አበባዎች ነን። አብራችሁን ስለነበራችሁ እናመሰግናለን። ደግሜ እስከማገኛችሁ ድረስ በያላችሁበት ሰላም ቆዩኝ። ጤና ይስጥልኝ።